ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ሁሉ መልካም። እኔ ደህና ነኝ እግዚአብሔር ይመስገን። ዲቦራ ነኝ። እንኳን በደህና ወደ ኬሞ ቱብ ቻናል መጣችሁ። ከኛ ጋር የነበራችሁ ሐሳባችሁን የምትገልጹልኝ እንዲሁም ትምህርቴን የምትከታተሉት በጣም ከልብ ነው ማመሰግናችሁ። እንዲሁም ደግሞ አዲስ የሆናችሁ እንኳን በደህና ወደ ኬሞ ቱብ ቻናል መጣችሁ እያልኩኝ እንግዲህ ይሄ ቻናል አፋን ኦሮሞን የሚያስተምር ነው ማለት ነው። አፋን ኦሮሞ በአማርኛ እንዲሁም አፋን ኦሮሞን በእንግሊዘኛ አማርኛም እንግሊዘኛ መማር የምትፈልጉት ከዚህ ቪዲዮ ታገኛላችሁ ማለት ነው። ከዚህ ቻናል ኬሞ ቱብ ቻናል ብላችሁ ዩቲዩብ ላይ ሰርች ካረጋችሁ ታገኛላችሁ ማለት ነው ቪዲዮአችንን። ዛሬ የምንማረው የሳምንቱ ቀናት የሚባሉትን እናያለን። የሳምንቱ ቀናት በአፋን ኦሮሞ ጉዮታ ቶርበኒ። የሳምንቱ ቀናት ጉዮታ ቶርበኒ የሚባሉትን እናያለን ማለት ነው። ዊጠታ፣ ሰኞ፣ ዊጠታ፣ ሰኞ። ቶላን ዊጠታ ዱፋ፣ ቶላ ሰኞ ይመጣል። ቶላን ዊጠታ ዱፋ፣ ቶላ ሰኞ ይመጣል። ክብጠታ፣ ማክሰኞ፣ ክብጠታ፣ ማክሰኞ። ክብጠታ ዱፉ ፍንፍኔን ዴማ፣ የሚመጣው ማክሰኞ ፍንፍኔ እሄዳለሁ። ክብጠታ ዱፉ ፍንፍኔን ዴማ፣ የሚመጣው ማክሰኞ ፍንፍኔ እሄዳለሁ። ሮቢ፣ ረቡ፣ ሮቢ፣ ረቡ። ሮቢ ኬሱማ ቀምና፣ ረቡ እንግዳ አለብን። ሮቢ ኬሱማ ቀብና፣ ረቡ እንግዳ አለብን። kamisa, ሐሙስ፣ kamisa, ሐሙስ። ጉያ ከሚሳ ባይኤን ጃለዳ፣ ሐሙስ ቀንን በጣም እወደዋለሁ። ጉያ ከሚሳ ባይኤን ጃለዳ፣ ሐሙስ ቀንን በጣም እወደዋለሁ። ጅማታ፣ አርብ፣ ጅማታ፣ አርብ። ቦናን ጅማታ ዱፉ ዴማ፣ ቦና በሚመጣው አርብ ይሄዳል። ቦናን ጅማታ ዱፉ ዴማ፣ ቦና በሚመጣው አርብ ይሄዳል። ሰንበታ፣ ቅዳሜ፣ ሰንበታ፣ ቅዳሜ። ጉያን ደሎተኮ ሰንበተዳ፣ የተወለድኩበት ቀን ቅዳሜ ነው። ጉያን ደሎተኮ ሰንበተዳ፣ የተወለድኩበት ቀን ቅዳሜ ነው። ድልበታ፣ እሁድ፣ ድልበታ፣ እሁድ። ቦንቱን ድልበታ ዱፍቲ፣
ቦንቱ እሁድ ትመጣለች ቦንቱን ድልበተ ዱፍቲ ቦንቱ እሁድ ትመጣለች ዊጣታ ሰኞ ክብጠታ ማክሰኞ ሮቢ ረቡ ካሚሳ ሐሙስ ጅማታ አርብ ሰንበታ ቅዳሜ ድልበታ እሁድ አንዳንድ የሳምንቱ ቀናት በተለያዩ የኦሮሚያ አካባቢዎች የተለያየ ስም አላቸው ለምሳሌ ሰኞ በተለያየ የኦሮሚያ አካባቢ የተለያየ ስም አለው ሰኞ ዊጣታ ደፊኖ ሆጃ ዱራ ሆጀ ዱሬ ማክሰኞ ክብጠታ ፈጫሳ ለመፎ ቅዳሜ ሰንበታ ሰንበተ ዱራ ሰንበተ ጢቃ እሁድ ድልበታ ሰንበተ ጉዳ የዛሬ ትምህርታችን ይሄንን ይመስላል እንደተጠቀማችሁ ተስፋ አደርጋለሁ ለጓደኞቻችሁ ሼር አድርጉ አፋን ኦሮሞን እንዲማሩ አግዟቸው መልካም ጊዜ